የሁለተኛ ሳምንት የቤትኪንግ ፕሪምር ሊግ ዛሬ በተደረገ ጨዋታ ተጠናቋል አስር ሰር ላይ የጀመረው ጨዋታ ተጠናቋል ወልቂጤ ከተማን ከአዲስ አበባ ከተማ ያገናኘው ጨዋታ በአንዳቻ ውጤ ተጠናቋል አዲስ አበባ ከተማ እንግዲህ ውሃብ አዳምስ ባስቆጠረው ላይ ባስቆጠረው ግብ መምራት ቢችልም ነገር ግን ወልቂጤ ከተማ ጫላ ተሽታ በ89 ደቂቃ ባስቆጥራት ግብ ያቻናቷን ግብ ማለት ነው ባቻ ውጤቱን አጠናቋል እንግዲህ የጫላ ተሽታ አምስተኛ ግቡን ነው ዛሬ እያስቆጠረው አዲስ አበባ እንግዲህ ውጤቱን ተከትሎ በ2214 ደረጃ ዛው ወራጅ ቀጠና ላይ ተቀምጧል ወልቂጤ ደግሞ በ29 ሰባተኛ ደረጃ ላይ ተቀምጧል አዲስ አበባ እንግዲህ ዛሬ በ ግብ ጠባቂ ዋሰልጣኝ መሰረት ወልደ ማርያም አማካኝነት እየተመራ ነው የበአቻ ውጤት ነጥቡን ይዞ የወጣው ያው አዲስ አበባ አሰልጣኝ ጳውሎስ ጌታቸውን መቅርጣሩ ይታወቃል ነገር ግን አሰልጣኝ ጳውሎስ ጌታቸው በአንዳንድ የወረቀት ጉዳዮች ምክንያት ዛሬ ክለባቸውን አልመሩም ነገር ግን ቀጣይ በ23 ሳምንት ክለባቸውን የሚመሩ ነው የሚሆነው ረፋድ ላይ የተደረገውን ውጤት ለመጥቀስ ያህል ሲደማ ቡና ከፋሲል ከነማ ያገናኘው ጨዋታ በፋሲል ከነማ አንድ ለዜሮ አሸናፊነት ተጠናቋል ፍቃዱ አለሙ የፋሲል ከነማን ብቸኛ ግብ አስቆጥሯል ፋሲል ከነማ ማሸነፉን ተከትሎ እንግዲህ አሁን በአርባ ነጥብ ከመሪው ቅድስ ጊዮርጊስ በአስር ነጥብ ርቆ ሁለተኛ ደረጃ ላይ ተቀምጧል። ሲደማ ቡና እንደዚሁ በ አራት ነጥብ አምስተኛ ደረጃ ላይ ተቀምጧል ማለት ነው የቀጣይ ሳምንት 23ተኛ ሳምንት ጨዋታዎች ከሮብ ጀምሮ መደረጋቸውን ይቀጥላሉ ሮብ ጨዋታው ሲጀምር ድሬድባ ከሀዲያ ሆሳና እንዲሁም ደግሞ ሰበታ ከጅማ ባጅፋር አዳማ ከነማ ደግሞ ከአርባ ምንጭ ከተማ በሚያደርጓቸው ጨዋታዎች ይጀመራል ሌጉን ቅዱስ ጊዮርጊስ በ50 ነጥብ እየመራ ነው የሚገኘው ፋሲል ከነማ በ40 ነጥብ ይከተላል ወላይታ ዲቻ በ35 እንዲሁም ሀዋሳ ከተማ ደግሞ በተመሳሳይ በ35 ሶስተኛ ና አራተኛ ደረጃ ላይ ሲቀመጡ ሲደማ ቡና በ34 ነጥብ አምስተኛ ደረጃ ላይ ተቀምጧል የከፍተኛ ግብ አስቆጣሪነቱን የቅድስ ጊዮርጊሱ ኢስማኤል ኦሮ አጎሮ ና የአዲስ እንደዚሁም የአዲስ አበባው ሪችሞንድ አዶንግ በአስር ግቦች እየመሩ ነው የሚገኙት የሲደማ ቡናው የገዙ ቦጋለ እንዲሁም ደግሞ የወልቂጤው ጌታና ከበደ ና የኢትዮጵያ ቡናው አቦክር አስር ዘጠኝ ግቦችን አስቆጥሯል ሀብታሙ ታደሰ የሀዲያ ሆሳናው አጥቂ ማለት ነው ስምንት ግቦችን በማስቆጠር ተከታዩን ደረጃ ይዟል ማለት ነው ወደ ሌላው መረጃችን ስናልፍ በ የዲ ላይሰንስ ሲሰጥ የነበረው ማለት ነው የካፍ የእግር ኳስ አሰልጣኞች ስልጠና ዛሬ ተጠናቋል የኢትዮጵያ እግር ኳስ ፌዴሬሽን ከካፍ ጋር በመተባበር የሰጠውን ስልጠና ከአዲስ አበባ ከተማ የተለያዩ ክለቦች የተውጣጡ ማለት ነው ስልሳ አሰልጣኞች በኢትዮጵያ ስፖርት አካዳሚ ለ11 ተከታታይ ቀናቶች ማለት ነው ወስደው ነበረ ይህ ስልጠና ዛሬ የተጠናቋል ሰልጣኞቹም ሰርተፍኬታቸውን መውሰዳቸው እንደዚ ታውቋል ስልጠናውን የሰጡት ደግሞ ኢንስትራክተር አብርሃም መብራቹ እንዲሁም ኢንስትራክተር ሰውነት ቢሻው ና ሰላም ዘር ዘርአይ መሆናቸውንም እንደዚሁ ታውቋል ስልጠናውን የወሰዱ ሰልጣኞች ዛሬ ሰርተፍኬታቸውን ሲወስዱ በቀጣይ ከተማ አስተዳደሩ በአዲስ አበባ ላይ በታዳጊ ላይ ትኩረት ያደረገውን የስልጠና ፕሮጀክት ለመተግበር የሚያግዙ አሰልጣኞች እንደመሆናቸው ማለት ነው በጋራ ለጋራ ለውጥ እንሰራለን ሲሉ የአዲስ አበባ ከተማ እግር ኳስ ፌዴሬሽን ምክትል ፕሬዚዳንት አቶ ደረጀ አረጋ ተናግረዋል የአዲስ አበባ ከተማ አስተዳደር ወጣቶችና ስፖርት ቢሮቶ እንደዚሁ በሰርተፍኬቱ አሰጣጥ ወቅት ነበረ ለአሰልጣኞች እንኳን ደስ ያላችሁ ብለዋል በቀጣይም መልካም የስራ ዘመንን ተመኝቶላችኋል እንዲሁም ደግሞ ስልጠናውን ያጠናቀቁ ሰልጣኞችም ተተኪና ታዳጊ የእግር ኳስ ሰልጣኞችን በቀሰሙት እውቀት እንደሚያፍሩም ቃል በመግባት ጭምር ስልጠናው ጥሩ እንደሆነ ተናግረዋል በዚሁ ወደ ውጪ መረጃችን ልለፍ የፕሪሚየር ሊጉ የዋንጫ ተፎካካሪዎች ማንቸስተር ሲቲ ና ሊቨርፑል አሰልጣኞቻቸው በሚሰጡት አስተያየቶች ሰጣገባ ውስጥ ገብተዋል አሰልጣ ቁርጠኛ ርገን ክሎፕ የማንቸስተር ሲቲ ዋሰልጣይን ፐፕ ጋርዲዮላ የሰጠውን አስተያየት እንደማይስማሙበት ተናግረዋል ጋርዲዮላ እንግዲህ ትናንትና ሲቲ ኒውካስልን በሰፊ ግብ ልዩነት ካሸነፈ በኋላ በሰጠው አስተያየት ሀገሩ ሊቨርፑል ሀገሩ አጠቃላይ የሊቨርፑል ደጋፊ ነው ሲል ነበር አስተያየት የሰጠው ነገር ግን ክሎፕ በ ጨዋታ ስሜታዊነት መሆኑን እንደዚሁ ተናግረዋል ያው የሰጠው በነበረው ጨዋታ ነው ሲሉ ነው የተናገሩት ሀገሬው ምን ያህል ሊቨርፑልን እንደሚደግፍ አላውቅም ያሉት ክሎፕ በሌሎች ቦታዎች ሲሄድ የማገኘው ያንን አይደለም እንደውም በተቃራሪ ነው ብለዋል በሊቨርፑል ነው የምኖረው እዚህ ብዙ ደጋፊዎች እንድናሸንፍ ይፈልጋሉ ነገር ግን እዚህ ያሉት እንኳን ሀምሳ በመቶ ናቸው ዋንጫውን እንድናነሳ የሚፈልጉት ብለዋል በቅርቡ እንደዚህ አይነት ስሜት ተሰምቶ ያውቃል ቸልሲ የርገን ክሎፕ አሁን ፔፕ በምን አይነት ሁኔታ ላይ እንዳለ አላውቅም በእርግጥ ከቻምፒየንስ ሊግ መውጣት ከባድ ነው ነገር ግን ሊቨርፑል ያንን አሳግቷል ስለዚህ ማለት የሚፈልገውን ማለት ይችላል ሲሉ አሰልጣኝ የርገን ክሎፕ ተናግረዋል ሊቨርፑል እንግዲህ ነገ ቪላ ጋር ጨዋታውን ያደርጋል አሰልጣኝ ኤርገን ክሎፕ ይህን ጨዋታ በተመለከተ አስተያየት ሰጥተዋል አጥቂው ሮበርቶ ፈርሚኒዮ ከጉዳት መልስ በነገው ጨዋታ ላይ ሊገኝ እንደሚችልም ፍንጭ ሰጥተዋል በሊጉ ሶስት ጨዋታዎች ይቀራሉ ይህን ተከትሎ ሊቨርፑል እንግዲህ የደን ክሎፕ ማለት ነው ሊቨርፑል ከዋንጫ ፉክክር ይርቃል ወይስ አይርቅም ተብለው ጥያቄ ተጠይቀው ነበረ ይህ ገልጽ ነው ሊጉ አልተጠናቀቀም ሶስት ጨዋታዎች ገና ይቀራሉ አሁን የኔ ጉዳይ እንዴት ቀሪዎቹን ጨዋታዎች ማሸነፍ እንችላለን የሚለው እንጂ ሲቲ እንዴት ቀሪዎቹን ሶስት ጨዋታዎች ያሸንፋል የሚለው አይደለም ሲሉ ምላሻቸውን ሰጥተዋል አሁንም ማመናችንን አናቆምም ያንን ማድረግ እንቀጥላለን ሲሉ ነው የእርገን ክሎፕ አስተያየታቸውን የሰጡት የፕሪሚየር ሊጉን ዋንጫ ለማንሳት ፎክር ላይ የሚገኘው ሊቨርፑል እንግዲህ ከማንቸስተር ሲቲ ጋር ሲነጻጽር በጣም የተጣበበ መርሃ ግብር ነው ያለው ነገ በሊጉ ካሶን ቪላ ጋር ከገጠመ በኋላ ቅዳሜ ደግሞ በኤፌ ካፕ ጨዋታ ቼልሲን ይገጥማል ከኤፌ ካፕ ጨዋታ ሶስት ቀን በኋላ ደግሞ ዳግም በሊጉ ሳውዛምተንን ከሜዳው ውጭ ይገጥማል እንዲሁም ደግሞ ከቻምፒየንስ ሊጉ የፍጻሜ ጨዋታ አስቀድሞ ደግሞ በሊጉ በሜዳው ማለት ነው ወልቭስን የሚያሰናግድ ይሆናል በአንጻሩ ግን ማንቸስተር ሲቲ የሊጉ ጨዋታዎች ብቻ ናቸው የሚያደርጉት የሚያደርገው ሮብ ከወልቭስ ጋር እንዲሁም ደግሞ እሁድ ከዌስትሃም ጋር በሳምንቱ እሁድ ደግሞ ከአስቶን ቪላ ጋር ያደርጋል ና ይህን ሲመለከት ማንቸስተር ሲቲ እጅግ በጣም ጥሩ ጊዜ ናለው ሊቨርፑል ግን የተጣበበ ጊዜ እንዳለው በርካቶች እየተናገሩ ነው የሚገኙት ከማንቸስተር ሲቲ ጋር በተገናኘ ሌላኛው መረጃ መረጃ የማንቸስተር ሲቲ በአሰልጣኝ ፔፕ ጋርዲዮላ ሶስቱ ተከላካዮች በጉዳት ማለት ነው እስከ ውድድር አመቱ መጨረሻ እንደማያገኝ ይፋ አድርጓል እነዚህ ሶስት ተጫዋቾች እንግዲህ ጆን ስቶንስ ሩበን ዲያዝ ና ካይል ወከር ናቸው እነዚህ ተጫዋቾች እስከ አመቱ መጨረሻ ወደ ሜዳ እንደማይመለሱ ታውቋል የ24 አመቱ ተጫዋች ሩበን ዲያዝ እንግዲህ ከዚህ በፊት በሊጉ ማለት ነው ለሰባ ሳምንታት ከጨዋት አርቆ እንደነበር ይታወሳል ስቶንስ ና ወከር ደግሞ በቻምፒየንስ ሊጉ የመጀመሪያ ና የመልስ ጨዋታ ላይ ጉዳት ምክንያት አጋጥሟቸው ነበረ እነዚህ ሶስት ተጫዋቾች ምናልባት ለቀጣይ አመት በሚደረገው የቅድመ ዝግጅት ላይ ሊመለሱ ይችላሉ ያለው ፔፕ እንግዲህ ጋርዲዮ ላይ የሶስቱ ተጫዋቾቹ ጉዳት ያን ያህል እንደማያሳስበው ና አስራ አምስት ተጫዋቾች ለቀጣይ ሳምንት ጨዋታ ዝግጁ መሆናቸውን ይፋ አድርጓል ከዚሁ ከማንቸስተር ሲቲ ጋር ግን በተያዘ ማንቸስተር ሲቲ የቦርሻ ዶርትሙንዱን ኖርዋዊውን አጥቂ ርሊንግ ሃላንድን ለማስፈረም እጅግ በጣም ከጫፍ እንደደረሰ መረጃዎች እየወጡ ነው የሚገኙት ማንቸስተር ሲቲ እንግዲህ ሀ1 አመቱን አጥቂ ከፍተኛ ወጪ በማውጣት ለማስፈረም ተቃርቧል ይህን ዜና በቀጣይ ሳምንት ይፋ እንደሚያደርግም ዘሰን ይዞት የወጣው መረጃ ያሳያል በተጫዋቾች የዝውውር ዜና ጥልቅ መረጃ ያለው ጋዜጠኛው ፋብሪዚዮ ሮማኖም ይህን መረጃ እውነት እንዳለው ነው ያረጋገጠው ኖርዌያዊ ተጫዋች እንግዲህ ያለፉትን ሶስት አመት ከተለያዩ ክለቦች ጋር ስሙ ሲያያዝ ነበረ አሁን ግን ወደ ሲቲ ማቅናቱ እርግጥ እየሆነ ነው ያለው ሌላው የመጨረሻው መረጃችን አርሰናል ሞሐመድ ኤሌኒን አዲስ ውን ለማስፈረም ድርድር መጀመሩን ዘአትሌቲክ አትሌቲክ ይዞት የወጣው መረጃ ያሳያል የ የ29 ዓመቱ ግብፃዊ ኢንተርናሽናል ተጫዋች አርሰናል 2016 ላይ ነበረ ከባዝል የተቀላቀለው 2019 20 ውድድር አመት ደግሞ በበሽኪታሽ በውሰት ማሳለፉን እናስታውሳለን በቅርቡ ጊዜያት እንግዲህ በኋላ ማለት ነው ኢሌኔ በኤሜረት ጥሩ ጊዜን እያሳለፈ ነው የሚገኘው አርሰናል በተለይ በተከታታይ ሶስት ጨዋታዎች በተሸነፈበት ወቅትና ከምርጥ አራት ውስጥ በወጣበት ጊዜ አሰልጣኝ ማይክል አርሴታ ይህን ተጫዋች በቋሚ አስተላለፍ በማካተት ዳግም ክለቡን አራት ውስጥ እንዲገባ ትልቅ አስተዋጽኦ አድርጓል ማንቸስተር ዩናይትድን ዌስትሃምን ሊድስን ሲያሸንፍ ሞሀመድ ኢሌኔ ግን በጣም ትልቅ አስተዋጽኦ አድርጓል ስለዚህ ይህን ተጫዋች እንግዲህ አዲስ ውን ለማስፈረም አርሴናል ድርድር ውስጥ መግባቱን እየወጡ ያሉ መረጃዎች ያሳያሉ ለሳቱ ያስኳቸው ስፖርታዊ መረጃዎች እነዚህን ይመስላሉ ለሁለቱ ምዕራፍ ስፖርታዊ መረጃዎች እናመሰግናል እኔም